ሰላም እንደምን አላችሁ ውድ ኢትዮ ኤሌክትሪክ ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት ፎርዋርድ ሪቨርስ ሞተር ኮንትሮል ዊዝ ታይመር እንዴት አድርገን መስራት እንደምንችል ነው። ከዚህ በፊት ፎርዋርድ ሪቨርስ ሞተር ኮንትሮል ዊዝ አውት ታይመር እንዴት አድርገን መስራት እንደምንችል አይተናል። የዛንን ቪዲዮ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ እዛ ላይ ገብታችሁ ድጋሚ ማየት ትችላላችሁ። ዛሬ ግን የምናየው ታይመር ተጠቅመን እንዴት አድርገን ፎርዋርድ እና ሪቨርስ ሞተር ኮንትሮል መስራት እንደምንችል ነው። ስለዚህ መጀመሪያ አሁን ቀጥታ ወደ ሰርኪዩት ዲያግራሙን ወደ ማዘጋጀት እንገባለን። እዚህ ጋር እንደምትመለከቱት ስታንዳርድ ሲምቦሎች እኔ ኦልሬዲ አዘጋጅቻለሁ። ስታርት ፑሽ በተን አለ፣ ስቶፕ ፑሽ በተን አለ። እዚህ ጋር እንደምትመለከቱት እዚህ ጋር የኮንታክተር ኮይል ያለ የዋና ይቱ እና ይሄኛ ኮይል ደግሞ ኤስኦ የሚለው ምንድን ነው? ኦን ዲሌይ ታይመር ነው። ይህ ነው ታይመሩ። የዋና ይቱ ይላል። የዋና ይቱ ማለት ሳፕላይ የምንሰጥበት የታይመሩ ለታይመሩ ኮይል ሳፕላይ የምንሰጥበት ማለት ነው። የዋና ይቱ ማለት 2 እና 7 ማለት ነው። ብዙ ጊዜ ያው እዚህ የምንጠቀመው እኛ። ስለዚህ እኚህ ስታንዳርድ ሲምቦሎች አሉ። በመጀመሪያ ምንድን ነው የምናደርገው? ሰርኪዩት ዲያግራማችን እናዘጋጃለን። ሰርኪዩት ዲያግራማችን ልክ ከሆነ ኮኔክሽን ወይም ዲቫይስ ኮኔክሽናችን እንስላለን ማለት ነው። ስለዚህ ሰርኪዩት ዲያግራም ሁልጊዜ ስናዘጋጅ ከዚህ በፊት እንዳወራ ነው ምንጀምረው ከምንድን ነው? ከፓወር ሰርኪዩት ከማዘጋጀት ነው። ስለዚህ ፎርዋርድ ሪቨርስ ሞተር ኮንትሮል በታይመር ስንሰራ እና ያለ ታይመር ስንሰራ ፓወር ሰርኪዩቱ አንድ አይነት ነው፣ አይቀያየርም። የሚቀያየረው ምንድን ነው? ኮንትሮል ሰርኪዩቱ ብቻ ነው ማለት ነው። ስለዚህ ፓወር ሰርኪዩቱ ለመስራት እዚህ ጋር እንደምትመለከቱት ስሪ ፌዝ ብሬከር ያለ ሁለቱ ኮንታክተሮች አሉ። ቱ ኤምሲአር የሚለው ለፎርዋርድ ነው፣ ፎር ኤምሲአር የሚለው ለሪቨርስ ነው። እዚህ ጋር ኦቨርሎድ ሪሌ ያለኝ፣ ከዛ ደግሞ ሞተሩ አለ ማለት ነው። ስለዚህ ይህን ፓወር ሰርኪቱን ኮኔክት ስናደርገው ያው እንደምትመለከቱት ፌዝ ዋን ፌዝ ይገባል። ሶስቱም ፌዞች ብሬከር ላይ ያስገባለሁ ማለት ነው። ስሪ ፌዝ ብሬከር ላይ ሶስቱም ፌዞች ያስገባለሁ። እንደዚህ አድርጌ ከብሬከሩ የወጣውን ደግሞ ለኮንታክተር አስገባለሁ። ኮንታክተር የወጣውን ለኦቨርሎድ ሪሌ አስገባለሁ። ከኦቨርሎድ ሪሌ የወጣውን ለሞተር እሰጣለሁ ማለት ነው። ከዛ ምንድን ነው ከዚህ በፊት እንዳወራነው ልክ ሞተራችን ዳይሬክሽን ሮቴሽን ዳይሬክሽኑ እንዲቀያየር ፎርዋርድ እና ሪቨርስ ለማድረግ የግድ አንዱ ፌዝ መቀየር አለበት አይደለ? ስለዚህ እዚህ ጋር ፌዝ ዋንን እዚህ ጋር ከፌዝ ዋን ጋር አገናኛለሁ። ይህ የሪቨርስ ኮንታክተሩ ላይ ሳገናኝ ማለት ነው። በገቢ በኩል አልቀያየርም፣ በውጭ በኩል ልቀያየር። ስለዚህ በገቢ በኩል እንደነበር አድርጌ ኮኔክት አድርገዋለሁ። በውጭ በኩል የመጀመሪያውን ፌዝ እንደነበረች ኮኔክት አድርጋል። ሁለቱም ፌዞች ግን ቦታቸውን ልቀያየር ማለት ነው። ስለዚህ በዚህ አይነት መልኩ ፓወር ሰርኪታችንን ሰርተን ጨረስን ማለት ነው። ስለዚህ አሁን ፓወር ሰርኪታችን አልቋል። የሚቀረው ምንድን ነው? ኮንትሮል ሰርኪዩት መስራት ነው። ኮንትሮል ሰርኪዩት ለመስራት ከስሪ ፌዝ ብሬከሩ ወጪ ከወጪው ላይ አንድ ፌዝ ወስደን ለሲንግል ፌዝ ለኮንትሮል ሰርኪዩታችን ሲንግል ፌዝ ብሬከር እንሰጣለን። ከዛ ከሲንግል ፌዝ ብሬከሩ የወጣውን ደግሞ ለኦቨርሎድ ሪሌ ላይ እናስገባለን። ኦቨርሎድ ሪሌ 95 እና 96 ኖርማሊ ክሎዝድ ላይ እናስገባለን። ከዛ ከኦቨርሎድ ሪሌ የወጣውን ደግሞ ከ96 የወጣውን ለስቶፕ ፑሽ በተን እናስገባለን። ከዛ ከስቶፕ ፑሽ በተን የወጣውን ለስታርት ገቢ እንሰጣለን። ከስታርት ፑሽ በተን የወጣውን ለሪቨርሱ ኮንታክተር ኖርማሊ ክሎዝድ ለኦግዚለሪ ኮንታክት ላይ ኖርማሊ ክሎዝድ ላይ እናስገባለን። ከዛ ከኖርማሊ ክሎዝድ የወጣውን ለታይመራችን ኖርማሊ ክሎዝድ እናስገባለን። ታይመራችን ኖርማሊ ክሎዝድ ማለት አንድና አራት ወይም ደግሞ 8 እና 5 ማለት ኖርማሊ ክሎዝድ። ስለዚህ እዛ ላይ እናስገባለን። ከዛ ከታይመራችን ኖርማሊ ክሎዝድ የወጣውን ደግሞ ለፎርዋርድ ኮንታክተራችን ኤዋን እና ኤቱ ላይ እናስገባለን። ስለዚህ ኤዋን ላይ እናስገባለን። ከኤቱ የወጣው ከኤቱ የወጣው ደግሞ ኒውትራል ማለት ነው። ስለዚህ ኒውትራል ቀጥታ ከኒውትራል ጋር እናገናኛለን። ከዛ መቀጠል ምንድን ነው የምናደርገው? ሰልፍ ሆልድ ያስፈልገናል። ስለዚህ ሰልፍ ሆልድ የፎርዋርድ ኮንታክተሩን ሰልፍ ሆልድ ከስታርት ፑሽ በተን ጋር እንደዚህ አድርገን በሻንት አድርገን እናስገባለን። የ13ን ከስታርት ፑሽ በተን ገቢ ጋር 14ን ደግሞ ከስታርት ፑሽ በተን ወጪ ጋር እናገናኛለን። ከዛ መቀጠል ታይመራችን ፓወር ኬት እንሰጣለን። ከ14 ላይ ሻንት አድርገን ከ14 ላይ ኮኔክት እናደርገዋለን ማለት ነው። ታይመራችን ፓወር ታይመራችን 2 እና 7 ማለት ነው። ስለዚህ ለ2 እና 7 ከ14 ላይ ወደ 2 ላይ እናስገባለን። ስለዚህ ታይመራችን አሁን ፓወር አግኝተዋል ማለት ነው። ስለዚህ እዚህ ጋር እንደምታየው ታይመራችን የሞላሁት እኔ 5 ሰከንድ ነው። ቹት 5 ሰከንድ ትታያለች። ስለዚህ ከ5 ሰከንድ በኋላ በራሱ ጊዜ አውቶማቲካሊ የሮቴሽን ዳይሬክሽኑን ሞተሩ ይቀይራል ማለት ነው። ከዛ መቀጠል ምንድን ነው
ልክ ሞተሩ ፎርዋርድ ሮቴት ሲያደርግ የሚያሳየው ኢንዲኬሽን ላምፕ አለ። ያ ላምፕ ቢጫ ነው። ለዛ ለኢንዲኬሽን ላምፕ ደግሞ ከራሱ ከፎርዋርድ ኮንታክተሩ ኖርማሊ ኦፕን ላይ ወስደን ከኦግዚለሪ ኮንታክቱ ላይ ለቢጫው ኢንዲኬተር ላምፕ እንሰጣለን። ከዛ ከቢጫው ኢንዲኬተር ላምፕን ደግሞ ከኒውትራል ጋር ማገናኘት ነው። ከዛ መቀጠል የሪቨርስ ኮንታክተሩን ደግሞ ስንሰራው ምንድን እናደርገው? ኖርማሊ ኦፕን ታይመራችን ላይ ኖርማሊ ኦፕን ኮንታክት ፖይንቷን ከዚች ከኢንዲኬተር ላምፕ ካስገባ ነው ኦግዚለሪ ኖርማሊ ኦፕን አላ ከገቢው ላይ ኮኔክት እናደርገው እና ከዛ ከታይመራችን ኖርማሊ ኦፕን የወጣውን ለፎርዋርድ ኮንታክተር ኖርማሊ ክሎዝድ እናስገባለን፣ ኦግዚለሪ ኮንታክቱ ላይ ማለት ነው። ከዛ ከኖርማሊ ክሎዝድ የወጣውን ደግሞ ሪቨርስ ኮንታክተራችን ኤዋን ላይ እናስገባለን። ከኤቱ ደግሞ ከኒውትራል ጋር እናገናኘዋለን ማለት ነው። ከዛ በኋላ ለሪቨርስ ኮንታክተራችን ሰልፎልድ መስራት ነው። ሰልፎልድ ከ13 እና 14 ጋር ማገናኘት ማለት ነው። ስለዚህ 13ን ከታይመራችን ኖርማሊ ኦፕን ገቢ ጋር፣ 14ን ደግሞ ከታይመራችን ኖርማሊ ኦፕን ወጪ ጋር። ኖርማሊ ኦፕን ማለት ደግሞ አንድና ሶስት ወይንም አምስትና ስድስት ነው ኖርማሊ ኦፕን ማለት ነው። ስለዚህ በዚህ አይነት መልኩ እናገናኛለን። ከዛ በኋላ እንደዛኛው ኢንዲኬተር ላምፕ ነው። ሪቨርስ ዳይሬክሽን ሮቴት ሲያደርግ ሞተሩ ኢንዲኬት የሚያደርግ ነገር ያስፈልጋል። ለዛ ደግሞ ከኖርማሊ ኦፕን ከሪቨርስ ኮንታክተራችን ኖርማሊ ኦፕን ኦፕኑን ከአስራ ሶስት ከሪቨርስ ኮንታክተር 13 ላይ እናገናኛለን። ከዛ ከኖርማሊ ኦፕን የወጣውን ለአረንጓዴ ነው የኢንዲኬሽን ላምፕ ለአረንጓዴ እንሰጠዋለን። ከዛ በኋላ ከኢንዲኬተር ላምፕ ወጣውን ከኒውትራል ጋር ማገናኘት ነው። ከዛ መቀጠል ሞተሩ ሲቆም ፎርዋርድ ዳይሬክሽንም ሪቨርስ ዳይሬክሽንም ማይዞር ከሆነ ቀይ መብራት አለበት። ስለዚህ ለዛ ደግሞ ከፎርዋርዱም ከሪቨርስ ኮንታክተሩም ኖርማሊ ክሎዝድ በኩል ፓወር እናሳልፍና ለቀዩ ኮንታክተር ለቀዩ ኢንዲኬተር ላምፕ እንሰጠዋለን ማለት ነው። ስለዚህ በዚህ አይነት መልኩ ሰርኪዩታችንን ሰርተን እንጨርሳለን። ስለዚህ አሁን የሰራነውን ሰርኪዩት ቴስት ማድረግ ነው። ስለዚህ ቴስት ስናደርገው ምንድነው፣ ከዚህ በፊት ፎርዋርድ ሪቨርስ ሞተር ኮንትሮል ያለ ታይመር ስንሰራ ፎርዋርድ ዳይሬክሽን ለማዞር አንድ ስታርት ፑሽ በተን ነበረን፣ ሪቨርስ ዳይሬክሽን ለማዞር ደግሞ ሌላ ስታርት ፑሽ በተን ነበረን። ሁለት ፑሽ በተን ነበር የተጠቀምነው። በዚህ ሰዓት ግን ታይመር ስለጠቀምን አውቶማቲክ ስለሆነ አንድ ስታርት ፑሽ በተን ያስፈልገናል። በቃ ከዛ ውጭ ሌላ ፑሽ በተን አንጠቀምም ለስታርት ለማድረግ። ስለዚህ አንድ ስታርትን ስነካ ምንድን ነው የሚሆነው? ራሱ ይቆጥርና ራሱ ከሞላ 2-5 ሰከንድ በኋላ ራሱ ሮቴሽን ዳይሬክሽን ይቀይራል ማለት ነው። ስለዚህ አሁን ሲሙሌት ብየዋለሁ፣ ስታርት ብየዋለሁ። መጀመሪያ ስሪ ፌዝ ብሬከራችን እናብራ። ስሪ ፌዝ ብሬከራችን አበራ፣ ፓወር እዚህ ድረስ ይመጣል። ስለዚህ የኮንትሮል ሰርኪዩታችን ሲንግል ፌዝ ብሬከሩ ላብራ። ስለዚህ አሁን ቀይ በራ፣ እንደምትመለከቱ ቀይ በርቷል። የቀይ በራ ለምንድነው? ሞተሩ ቆሟል። ሞተራችን ቆሟል፣ ሮቴት እያደረገ አይደለም። ስለዚህ አሁን ስታርትን ብነካ አሁን ቢጫው በራ፣ ቢጫው በራ። ሞተራችን በፎርዋርድ ዳይሬክሽን ሮቴት እያደረገ ነው። አሁን 5 ሰከንድ ቁጠሩና ሞተራችን ይዩት፣ ዳይሬክሽኑን ቀየረ። አሁን እንደምትመለከቱ ዳይሬክሽኑን ቀየረ፣ አውቶማቲካል የቀየረው። ሌላ ምንም አይነት ፑሽ በተን አልነካውም። ስለዚህ በዚህ አይነት መልኩ ራሱ ዳይሬክሽኑ ይቀይራል። ስለዚህ ወደ ፎርዋርድ ዳይሬክሽን ሲዞር ቢጫው በርታ ነበረ፣ ሪቨርስ ዳይሬክሽን ሲዞር ደግሞ አረንጓዴው በርቷል። ስለዚህ አሁን አንዴ ድጋሚ እንድትመለከቱት ስቶፕ ልበለው። ከዛ ስቶፕ ስሎ እንደምታዩት ቀዩ ኢንዲኬተር ላምፓችን እዚህ ጋር በርቷል። ቀዩ ኢንዲኬተር ላምፓችን በርቷል። ሞተራችንም ደግሞ ቆሟል አሁን ማለት ነው። ስለዚህ ስታርት አልኩት፣ ድጋሚ ስታርት ልበለው። ቢጫ በራ፣ ፎርዋርድ ዳይሬክሽን ሞተራችን ሮቴት እያደረገ ነው። ከዛ 5 ሰከንድ ይቆጥራል፣ ራሱ ዳይሬክሽን ቀየረ፣ አረንጓዴ በራ። ከዛ በኋላ እዚህ ጋም ሮቴሽን ዳይሬክሽኑ ቀይሯል ማለት። ስለዚህ የሰራነው ሰርኪዩት ዲያግራም ልክ ነው ማለት ነው። አሁን በዚህ ሰርኪዩት ዲያግራም መሰረት ያሉንን ዲቫይሶች ኮኔክት እናደርጋለን ማለት ነው። ስለዚህ አሁን ቀጥታ ዲቫይሱን ኮኔክት ለማድረግ እንሄዳለን። እሺ፣ አሁን እንደምትመለከቱት ዲቫይስ ኮኔክሽናችን ልንሰራ ነው። ያሉንን ኢኩፕመንቶች ኮኔክት ልናደርግ ነው። ስለዚህ እዚህ ጋር እንደምታዩት ስሪ ፌዝ ብሬከር ያለ፣ እዚህ ጋር ሲንግል ፌዝ ብሬከር ያለ፣ እዚህ ጋር ደግሞ ሁለቱ የፎርዋርድ ሪቨርስን ፎርዋርድ ኮንታክተራችን እና ሪቨርስ ኮንታክተር ያለ። ይሄ ደግሞ የፎርዋርድ ኮንታክተሩ ኦክሲለሪ ኮንታክት ነው። የሪቨርሱም አለ፣ ታይመር ያለ፣ እዚህ ጋር እንደምትመለከቱት ታይመር ያለ። ታይመራችን ይሄ ነው። ስለዚህ 2 እና 7 ነው ፓወር። 1 እና 3 ኖርማሊ ኦፕን ነው። 1 እና 4 ኖርማሊ ክሎዝድ ነው። 8 እና 6 ኖርማሊ ኦፕን ነው። 8 እና 5 ደግሞ ኖርማሊ ክሎዝድ ነው ማለት ነው። ኖርማሊ ክሎዝድ ነው 8 እና 5። ስለዚህ በዚህ አይነት መልኩ ያሉንን ዲቫይሶች ኮኔክት እናደርጋለን። እንደምታዩ ታይመራችንም እዚህ ጋር የሞላሁት 5 ሰከንድ ነው።
5 ሰከንድ በኋላ ነው የሚቀይረው። እዚህ ጋር ስቶፕ ፑሽ በተን አለ፣ ስታርት ፑሽ በተን አለ፣ ቀይ ኢንዲኬተር ላምፕ አለ፣ ሞተሩ ሲቆም ኢንዲኬት የሚያደርግልን፣ ቢጫ አለ ፎርዋርድ ዳይሬክሽን ሮቴት ሲያደርግ ኢንዲኬት የሚያደርግልን፣ አረንጓዴ አለ በሪቨርስ ዳይሬክሽን ሮቴት የሚያደርግልን እና ሞተራችን አለ ማለት ነው። ስለዚህ አሁን የምናደርገው ምንድን ነው? የሰራነውን ሰርኪዩት ዲያግራም እያየን ሪፈር እያደረግን እኚህን ዲቫይሶች ኮኔክት እናደርጋለን ማለት ነው። አሁን ሰርኪዩት ዲያግራሙን ልክፈተው። ይኸው እንደምትመለከቱት ሰርኪዩት ዲያግራሙን ከፍቼዋለሁ። ስለዚህ መጀመሪያ ሁልጊዜ የምንሰራው ምንድን ነው ተባብለናል? ፓወር ሰርኪዩቱ ነው መጀመሪያ የምንሰራው። ስለዚህ አሁን ፓወር ሰርኪዩቱን ልስራ። ዲቫይስ ላይ ፓወር ሰርኪዩቱን ኮኔክት ላድርግ። ስሪ ፌዝ ብሬከሮች፣ ስሪ ፌዝ ፓወር ሳፕላይ አለ። ከዛ ስሪ ፌዝ ፓወር ሳፕላይ ላይ የመጀመሪያውን ፌዝ ብሬከር ላይ ላስገባው፣ ሁለተኛውንም ፌዝ እንደዛው፣ ሶስተኛውንም ፌዝ እንደዛው አስገባለሁ። ከዛ እችኛዋን ፓርት ሰራዋት ማለት ነው። ብሬከር ገቢ ድረስ ያለውን ሰራዋት። ከዛ ከብሬከር ወጪ ወደ ፎርዋርድ ኮንታክተር ነው የሚገባው። ሶስት ፌዝ አለ። ከብሬከር ወጪ ወደ ፎርዋርድ ኮንታክተር ለዚኛው ፌዝ አስገባለሁ። የመጀመሪያውን ፌዝ አስገባውኝ፣ ሁለተኛውንም እንደዛው አስገባለሁ፣ ሶስተኛውንም በተመሳሳይ አስገባለሁ ማለት ነው። ከዛ ከኮንታክተሩ ወጪ ወደ ኦቨርሎድ ሪሌ ይገባል። ኦልሬዲ ኦቨርሎድ ሪሌውን እኔ ኮኔክት አድርጌዋለሁ። ከኦቨርሎድ ሪሌ ወጣው ደግሞ ወደ ሞተር ይገባል። ስለዚህ ከኦቨርሎድ ሪሌ ወጪ፣ ከዚህ ላይ ወጪ ለሞተር አገናኛለሁ። ሶስቱን ፌዝ ማለት ነው ለሞተር አገናኛለሁ። በዚህ አይነት መልኩ የመጀመሪያውን ኮንታክተር ወይም የፎርዋርድ ዳይሬክሽን ኮንታክተር ኮኔክት አረኩኝ ማለት ነው። የሪቨርስ ዳይሬክሽን ለመስራት ምንድን ነው የማደርገው? ከዚህኛው ፌዝ ገቢ መጀመሪያ በዚህኛው ሳይድ በገቢ ሳይድ አልቀየርንም አይደለ? በገቢ ሳይድ አልቀየርንም። ስለዚህ በገቢ ሳይድ እኔም አልቀየርም፣ ቀጥታ ላገናኝ። ሁለተኛውንም ከሁለተኛው ፌዝ ጋር ሶስተኛውንም በተመሳሳይ ሶስተኛውንም ገቢ ከሶስተኛው ጋር ላገናኝ። እዚህ ጋር እንደምታዩት በሰርኪዩት ዲያግራም ላይ እንደምትመለከቱት በገቢ ሳይድ ምንም አይነት ፌዝ አልቀየርንም፣ በውጪ ሳይድ ግን ቀይረናል። ስለዚህ አሁን በውጪ ሳይድ በውጪ በኩል ልቀይረው። የመጀመሪያው ከመጀመሪያው ጋር ነው የተገናኘው። ሁለተኛው ግን ከሶስተኛው ጋር ነው የተገናኘው። የዚህ ሁለተኛው ደግሞ ከዚህኛው ሶስተኛ ጋር ማለት ነው። በዚህ አይነት መልኩ ኮኔክት አድርገን አሁን ፓወር ሰርኪዩታችንን ኮኔክት አድርገን ጨረስን። ኮንትሮል ሰርኪዩታችንን ኮኔክት ለማድረግ ከዚህ ጋር እንደምታዩት ከፓወር ሰርኪዩቱ አንድ ፌዝ ይወስዳል። ስለዚህ ከፓወር ሰርኪዩቱ ከወጪው ላይ አንድ ፌዝ ለኮንትሮል ሰርኪዩት ብሬከራችን እናስገባለን። ከብሬከሩ የወጣውን ደግሞ 95-96 ላይ አለ። ለኦቨርሎድ ሪሌ 95-96 ላይ እናስገባለን። 95 ላይ እናስገባና ከ96 ወጪ ደግሞ ወደ ስቶፕ ፑሽ በተን እንሰጠዋለን። ለስቶፕ ፑሽ በተን ከዛ ከስቶፕ ፑሽ በተን የወጣው ወዴት ነው የሚሄደው? አሁን እዚህ ጋር እያያችሁልኝ፣ ሰርኪዩት ዲያግራሙን እያያችሁት፣ ከስቶፕ ፑሽ በተን የወጣው ወደ ስታርት ነው የገባው። ከስቶፕ የወጣውን ለስታርት ፑሽ በተን ሰጠዋለሁ። ከስታርት ፑሽ በተን የወጣው ወደ ኖርማሊ ክሎዝድ ሪቨርስ ኮንታክተር ኦግዚላሪ ያለ ኖርማሊ ክሎዝድ ሪቨርስ ኮንታክተር ኦግዚላሪ ኖርማሊ ክሎዝድ የኛውን የሪቨርስ ኮንታክተሯ ኖርማሊ ክሎዝድ ላይ ነው የገባው። ስለዚህ ኖርማሊ ክሎዝድ የትኛው ነው? ይችኛው ማለት ነው። ከዛ ከኖርማሊ ክሎዝድ የወጣው ደግሞ ወደ ታይመራችን ኖርማሊ ክሎዝድ ይገባል። ታይመራችን ኖርማሊ ክሎዝ ደግሞ ማለት ስንትና ስንት ነው? አንድና አራት አለ ኖርማሊ ክሎዝ። እዚህ ጋር እንደምታዩት አንድና አራት ኖርማሊ ክሎዝድ ነው። ስለዚህ አራት ከዚች ጋር ስዳትና ከአራት ላይ የወጣው ወዴት ይሄዳል? ወደ ፎርዋርድ ኮንታክተራችን ኤዋን ላይ ይገባል። ፎርዋርድ ኮንታክተር ኤዋን ላይ ያስገባዋለሁ። ከዛ ከኤዋን የወጣውን ለኒውትራል እሰጣለሁ ማለት ነው።
በዚህ አይነት መልኩ እሰራዋለሁ። ይሄኛው ከላይ ያለውን ጨረስኩኝ ማለት ነው። ከዛ ሰልፎልድ ለፎርዋርድ ኮንታክተራችን ሰልፎልድ ከ13 እና 14 ላይ ከ13 ወስጄ ከ13 ወስጄ ከስታርት ገቢ ይጋራል። ከ13 ወስጄ ከስታርት ገቢ ጋር ከዛ የስታርትን ወጪ ደግሞ ከ14 ጋር ማገናኘት ማለት ሰልፎልድ ማለት ነው። ይህን ከ14 ጋር ማገናኘት ከዛ በመቀጠል ታይመራችን ያለው እዚህ ጋር እንደምታዩት ታይመራችን ደግሞ ከምን ጋር እናገናኛለን? ከ14 ጋር ታይመራችን። ስለዚህ ታይመራችን ፓወር ሳፕላዩ ከፎርዋርድ ኮንታክተር 14 ጋር ይገናኛል ማለት ነው። አስራ አራት ይችኛዋ ናት። ከአስራ አራት ላይ ወስድና ለታይመሪ ሁለትና ሰባት ላይ ያስገባለሁ ማለት ነው። ታይመሪ ሁለት ላይ ከዛ ከሰባት የወጣውን ደግሞ ወደ ይወስዳለሁ። ከሰባት የወጣውን ወደ ኒውትራል እዚህ ጋር በዚህ አይነት መልኩ አገናኛለሁ። ከዛ የሚቀረኝ ምንድን ነው? ኢንዲኬተር ላምፕ ነው። ኢንዲኬተር ላምፕ ደግሞ ለማገናኘት እዚህ ጋር እንደምታዩት ኢንዲኬተር ላምፕ ከ13 ላይ ታፕ አድርጌ ለኖርማሊ ኦፕን ኦግዘሪ ኮንታክት ውስጥ አለ። ከዚህ ከ13 ላይ ታፕ አድርግና ኖርማሊ ኦፕን ኦግዘሪ ኮንታክት እዚህ ጋር አለኝ ስላለው ከዛ ከ14 የወጣውን ወደ ቢጫው ኢንዲኬተር ላምፕ ይዤ እሄዳለሁ ማለት ነው። ከዛ ከቢጫው ኢንዲኬተር ላምፕ የወጣውን ደግሞ ወደ ኒውትራል የት ይሄዳል? ኒውትራል ጋር። ይሄ ነው ኒውትራል ዋይራችን። ኒውትራል ጋር አገናኘዋለሁ። ከዛ በመቀጠል ምንድን ነው የምናደርገው? ከዚችኛዋ ከኖርማሊ ኦፕን ካስገባናት ላይ ታፕ አድርገን ለታይመራችን ኖርማሊ ኦፕን እናስገባለን ማለት ነው። ስለዚህ ከዚች ፖይንት ከዚች ጋር ታፕ አድርጌ ታይመራችን ኖርማሊ ኦፕን ማለት 8 እና 6 ማለት ነው። ከ6 ላይ ደግሞ ወዴት ወስዳለሁ? ወደ ኖርማሊ ክሎዝድ ፎርዋርድ ኮንታክተር። ስለዚህ ከ6 ላይ ወስጄ ደግሞ ኖርማሊ ክሎዝድ ፎርዋርድ ኮንታክተር አስገባለሁ። ከኖርማሊ ክሎዝድ የወጣውን ወደ ሪቨርስ ኮንታክተር ኤዋን ላይ አስገባለሁ ማለት ነው። ሪቨርስ ኮንታክተር ኤዋን የት ነው ያለው? እዚህ ጋር ነው ያለው። ኤዋን ላይ አስገባለሁ። ከዛ ከኤት የወጣውን ለኒውትራል አገናኛለሁ። ኒውትራል ይላል፣ የዋየር ኒውትራል ነው። ከኒውትራል ጋር አገናኘዋለሁ ማለት ነው። ከዛ መቀጠል ምንድን ነው የምናደርገው? ሰልፎልድ ነው የምንሰራ፣ ሰልፎልድ። ስለዚህ የታይመራችንን ኖርማሊ ኦፕን ከገቢ ከ13 እና 14 ጋር ማገናኘት ማለት። ስለዚህ ገቢው ስንት ነው? 8ን ከ13 ጋር አገናኛለሁ። እቺ 8 ከ13 ጋር አገናኛለሁ። 6ን ደግሞ ከ14 ጋር አገናኛለሁ ማለት ነው። ትንሽ ቢዚ የሆነ ነው ኮምፒውተሩ፣ ለዛ ነው 8ን ከ14ን ደግሞ ከ16 ጋር አገናኘውኝ። ከዚህ መቀጠል ምንድን ነው የምናደርገው? ከ13 ላይ ታፕ አድርገን ለኖርማሊ ኦፕን ኦግዘሪ ኮንታክቱን እንሰጠዋለን። ኢንዲኬተር ላምፑን ኮኔክት ልናደርግ ነው። ስለዚህ ከዚህ ታፕ አድርጌ ለኖርማሊ ኦፕን እንሰጠዋለሁ። ከኖርማሊ ኦፕን የወጣውን ለአረንጓዴው እሰጠዋለሁ። ለአረንጓዴው ኢንዲኬተር ላምፕ ከአረንጓዴው ኢንዲኬተር ላምፕ ደግሞ የወጣውን ከኒውትራል ጋር አገናኛለሁ ማለት ነው። ከዚህ መቀጠል የቀረው ምንድነው? ስቶፕ ሲሆን ሞተሯችን ሲቆም
የሚያበራልን ቀይ ኢንዲኬተር ላምፕ አለ። እሱም ኮኔክት ማድረግ ነው። እሱን ደግሞ ምንድነው እናደርገው? ከዚችኛዋ አሁን ከሰጠና ከኖርማሊ ኦፕን ከዚች ታፕ አድርገን ለኖርማሊ ክሎዝድ እንሰጣለን። ከዛ ከኖርማሊ ክሎዝድ ደግሞ ድጋሚ ታፕ አድርገን ለፎርዋርድ ኮንታክተራችን ኖርማሊ ክሎዝድ እንሰጣለን። ታፕ አድርገን ለኖርማሊ ክሎዝድ ፎርዋርድ ኮንታክተራችን እንሰጣለን። ከኖርማሊ ክሎዝድ ፎርዋርድ ኮንታክተራችን የመጣውን ደግሞ ለቀዩ ኢንዲኬተር ላምፕ እናስገባለን። ከቀዩ ኢንዲኬተር ላምፕ የወጣውን ከኒውትራል ጋር እናገናኛለን ማለት ነው። ስለዚህ በዚህ አይነት መልኩ እንሰራለን። ከዛ አሁን ምንድነው እናደርገው? ቴስት ማድረግ ነው የቀረን። ቴስት ለማድረግ እሺ፣ አሁን ሲሙሌት ብያለሁ። ያው ሲሙሌት ካልኩት በኋላ ምን እንደማደርገው መጀመሪያ ስሪ ፌስ ሰርኪት ብሬከሩን አበራለሁ። ስሪ ፌስ ሰርኪት ብሬከሩን አበራውኝ። ከዛ በኋላ የኮንትሮል ሰርኪታችን ሲንግል ፌዝ ብሬከሯ ናት፣ እሷን አበራለሁኝ ድጋሚ። ከዛ በኋላ ስታርት ነው ብለው ስታርት ፑሽ በተን ነካለሁኝ። ስታርት ስለሆነ እንደምታዩት ቢጫዋ አበርታለች፣ ቢጫዋ ኢንዲኬተር ላምፕ ሞተራችንም ፎርዋርድ ዳይሬክሽን ሮቴት እያደረገ ነው። ከዛ 5 ሰከንድ ይቆጥርና ቢጫው ጠፍቶ አረንጓዴ ይበራል ማለት ነው። በዚህ አይነት መልኩ ፎርዋርድ ሪቨርስ ሞተር ኮንትሮል ዊዝ ታይመር መስራት እንችላለን ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።